ዳሽን ባንክ ለስራ እድል ፈጠራ የሚውል አዲስ ፕሮጀክት ይፋ አደረገ። የኢትዮጵያ ታለንት ፓወር ሲሪየስ የሚል መጠሪያ የተሰጠው ፕሮጀክቱ 100 ሚሊዮን ብር የተመደበለት ሲሆን በዚህ ዓመት በተመረጡ 6 ከተሞች ተግባራዊ እንደሚደረግም ባንኩ አስታውቋል። አዲስ ታምራት። ዳሽን ባንክ እዚህ የተገናኘውና የተሰባሰበ ነው። በአይነቱ ሊዮ የሆነ ፕሮግራም ወይ መርሃ ግብር እየጀመረ ነው ያለው። ይሄ መርሃ ግብር የኢትዮጵያ ታለንት ፓወርስ ሲሪየስ ብለናል። ይህ ሐሳብና አካሄድ በግሉ ዘርፍ ቀደም ሲል ያልተካሄደበትና ያልታሰበ ነው የሚለው ዳሽን ባንክ በሀገራችን ባለው ወቅታዊ ሁኔታ የግሉ ዘርፍ በአብዛኛው የመንግስትን እጅ የሚጠብቅ ነው ብለው ያምናል። ይህ በዚህ መቀጠል የለበትም። መንግስት የሚያወጣውን ፖሊሲ መነሻ በማድረግ የራሳችንን አሻራ እንዴትና ኑር ብለው የተነሱበት ወቅት እንደሆነ ነው ለመገናኛ ብዙሃን ማብራሪያ በሰጡበት ወቅት የሰማ ነው። የመጀመሪያ ያደረጉት ደግሞ በኢትዮጵያ ያለውን ስራ አጥነትና ተያያዥ ጉዳይ ነው። መነሻቸው ደግሞ የፋይናንስ ተቋም እንደመሆኑ ባንኩን በተለየ ሁኔታ የሚጠቀሙትና ገንዘብ የሚያንቀሳቀሱት ባለሀብቶች መሆናቸው ነው። በቀጣይ 5 አመት ግን ሁሉንም ማሳተፍ ግድ ይለናል ያሉት የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ በነደፍ ነው የ5 አመት ስትራቴጂክ ፕላናችን ውስጥ አንዱና ትልቁ አስፋፍተን መሄድ ያለብን ብለን ያሰብነው በዚህ በሪቴልና ሚዲየም ኤንድ ስሞል ኢንተርፕራይዝስ በሚባሉት ዘርፍ ነው። ስለዚህ እዛ ውስጥ እንግዲህ ብዙ ስራ ላይ ያሉ ይኖራሉ። ወደፊት ደግሞ አዲስ ስራዎችን ለመፍጠር የሚፈልጉ ተሰጥኦ ያላቸው ነገር ግን እድሉን ያጡ ትንሽ ደግሞ ቢኮረኮሩና ሐሳብ ቢሰጣቸው ደግሞ ውስጣቸውን ያለውን አካባቢያቸውን በማቃኘት ኃይላቸውን ሊያወጡ የሚችሉ የህብረተሰብ ክፍሎች እንዳሉ በቅጡ እንረዳለን። ስለዚህ ከዚህ አኳያ ነው ይሄንን ፕሮግራም ለመጀመሪያ ያሰብ ነው ማለት ነው። የኢትዮጵያ ታለንት ፓወር ሲሪየስ የሚል ስያሜ የተሰጠው ይህ ፕሮጀክት ስራ ፈጠራን በማበረታታትና ክህሎት ላላቸው ዜጎች የፋይናንስ ድጋፍ በማድረግ የስራ አጥነትን በመቀነስ ድህነትን ለማስወገድ ለሚደረገው አገራዊ እንቅስቃሴ የበኩሉን አስተዋጽኦ ለመወጣት ያስችላል። በተጨማሪም ባንኩ የወጠነው ይህ ተነሳሽነት መንግስት ከቀየሰው አገር በቀል ኢኮኖሚ ማሻሻያ እቅድ ትግበራ አንጻር የራሱን ድርሻ እንዲወጣ ያግዘዋልም ተብሏል። ዳሽን ባንክ በቀረጸው በዚህ መርሃ ግብር መሰረት በዚህ አመት በተመረጡ 6 ከተሞች ውስጥ የሚገኙ ዜጎች ተመልምለው የስራ ፈጠራ ክህሎትና ያቅም ግንባታ ስልጠናዎች ይሰጣቸዋል። ከሀገሪቱ የማህበረሰብ ክፍል አብላጫውን ቁጥር ያዘው ወጣት ስራ አጥቶ ያልተገባ ተግባር ላይ ሲሰማራ ማየት የለብንም የሚለው ባንኩ አዳዲስ ባለሀብቶችን ለማፍራትም ይሁን የግል ዘርፉ አቅም እንዲኖረው ለማድረግ መሰል ፕሮጀክቶች ወሳኝ እንደሆኑም ጠቁሟል። ትልቅ ሀብት ባላት ሀገር ውስጥ ምንም አይነት ደሃ ዜጋ ሊኖረን አይገባ ብለን እናምናለን። ያንን ለማድረግ ደግሞ የኢኮኖሚውን ኢኮሲስተም የኢንቨስትመንቱን ፖርትፎሊዮ ወይም ጂኦግራፊ መቀየር አለበት። ያም የሆነው የንግድ እንቅስቃሴው ምህዳር መስፋት አለበት። አዳዲስ ባለሀብቶች ደግሞ መግባት መቻል አለባቸው። እነዚህ አዳዲስ ባለሀብቶች ደግሞ የሚመጡት ከወጣቱ ነው። ወጣቱ እየተማረ አሁን ስራ የለውም። ሶ ያንን ሁኔታ ሊቀየር የሚችል ኢኒሽቲቭ ይሆናል ብለን እናስባለን። ይሄ ጅማሬ ነው። ሌሎችም በንግዱ ዘርፍ ያሉ ተቋማት እንደሚከተሉት እንግዲህ እናምናለን። ፕሮጀክቱ በአጠቃላይ 6 ዘርፎች አሉት። የስራ ፈጠራ ስልጠና፣ የጥቃቅን አነስተኛና መካከለኛ ኢንተርፕራይዞች አቅም ግንባታ፣ የከፍተኛ ትምህርት የፋይናንስ ድጋፍ መርሃ ግብር፣ የፋይናንስ ተደራሽነት መርሃ ግብር፣ የቢዝነስ ክለብ ምስረታ፣ የገበያ ትስስርና የእሴት ሰንሰለት የፋይናንስ ድጋፍ ናቸው።